የሰው ልጅ በሁለት ነገር ያስባል። አንድ ከደረት ወደ ላይ በጭንቅላት፣ አንድ ከደረት ወደ ታች ልጁ ባለው። ኮንፍሊክቶች ከዩኒቨርሲቲዎች እንደሚነሱ ይታወቃል። ትንሽ ተማርን ስንል ሞር ኮንፍሊክት እንደምናመጣ ይታመናል። ምን ስለሆነ ነው ስንል የቀደመው መንግስታችን 2037 ነው 7030 በሚለው ሐሳብ ሞር ኢንጂነሪንግን ለማብዛት ይፈልግ ነበር። ሞር ኢንጂነሮች በበዙ ቁጥር የህንፃ ጫካዎች፣ የመንገዶች፣ የግዑዛን ነገሮች መብለጭለጭ ነው የሚበዛው። አርት የሚባለው ነገር ቶታሊ ዲስሚስድ ነው የሚሆነው። ኢማጂኔሽን የሚባለው ነገር ሙሉ በሙሉ ነው የሚጠፋው። ኢማጂኔሽን ከሌለ ቴክኒካል ነው የምንሆነው። ቴክኒካል ማለት ምንድን ነው? በስጋችን ነው የምናስበው። ስሜቴ የበለጠ ይመራኛል ማለት ነው። ስለዚህ ስሜት ከጭንቅላት በላይ እንዲሆን የማድረግ ጥበብ ጎልቶ ወጥቷል። ዘ ፋዘር ኦፍ ፐብሊክ ሪሌሽን ኤድዋርድ በርኔስ 1920ዎቹ ላይ ምርምሩን ጥናቱን ከጨረሰ በኋላ ክራውድ የሚባል ነገር እንፍጠር የሚለውን ሐሳብ ሲያሰምር እቺን ነገር ነው ብዙ ጊዜ ማናስተውላት። ክራውድ የሚባል ነገር እንፍጠር። ክራውድ ማለት አንድ መሪ ይኖርና የመንጋ መሪ፣ ብዙዎቹ ግን ያንን መንጋ የሚከተሉ ያንን የመንጋ መሪ የሚከተሉ እንዲሆኑ ማድረግ። አዲስ አይነት የሰው ስፒሺስ እንስራ። አዲስ አይነት የሰው አተያይ በምን በኢሞሽኑ የሚመራ በስሜቱ የሚገዛ ለስሜቱ አዳሪ የሆነ የሚል ሐሳብ አነሳ። ፕሮፓጋንዳ የሚል 700 ገጽ መጽሐፍ ጽፏል። በጣም ብዙ ነገሮችን ተንትኗል። ብዙ ሐሳብ የወሰደው ግን ከሲግመንድ ፍሩድ ነው። እንዴት ተደርጎ የሚለውን ነጥብ ስታዩት ኮንሽየስ የሚባለውን ማይንድ ገሎ አንኮንሽየስ የሚባለውን አእምሮ ማጉላት ነው። አንኮንሽየስሊ ሰዎች እንዲያስቡ ለማድረግ የሚያስችል ማይንድ ኤክስፕሎይቴሽን የሚባለውን ነገር ሳይንሳዊ በሆነ መልኩ ኢፍ ዊ ኤክሰርሳይዝ ኢን ዲስ ኒው ካፒታሊስት ሶሳይቲ የምንፈልገውን አይነት ሶሳይቲ ነው የምንሰራው የሚለው ሳይንሳዊ ነው። ኮግኒቲቭ ነው፣ ራሽናል ሆኖ ምክንያታዊ ሆኖ ማሰብ የሚችልበትን ክህሎት ከገደል ነው ታዛዥ ማህበረሰብ ይሆናል። ዶክተርም ይሁን ሳይንቲስትም ይሁን ታዛዥ ይሆናል። ለማርኬት አገልጋይ ይሆናል። ብራንድ ስንል የበለጠ ተገዢ የሚሆን ስለ ብራንድ የሚፎካከር እንጂ ዋት ኢዝ ቱ ሊቭ መኖር ምንድን ነው ብሎ የሚጠይቅ ሶሳይቲ ጀነሬት አናደርግም። ዊች ሚንስ የምንፈልገውን አይነት ምርት እናምርት፣ ይሄ ምርት ነው ቆንጆ ካልነው አክሴፕት የሚያደርግ ማህበረሰብ ይሆናል። ስለዚህ እዚህ ላይ በርትተን መስራት አለብን የሚለው ስራ በትልልቅ ፊሎሶፈርስ ጭምር ላይክ በርትራንድ ራስል ዘ ኢምፓክት ኦፍ ሳይንስ ኦን ሶሳይቲ የሚለውን ስራ ጨምረው ማለት ነው። እንዴት ተደርጎ ሰብሊሚናል ስትሉ አኗኗራችን ላይ ድምፆች ላይ አንኮንሽስ አእምሯችን በብርሃን ፍጥነት ነው ነገሮችን የሚያስበው። ስለዚህ ሙዚቃዎቻችሁም ላይ፣ ዘፈኖቻችሁም ላይ፣ ሀሳቦቻችሁም ላይ፣ ድምፆቻችሁም ላይ አንኮንሽስሊ ወደ አእምሮ የሚገቡ ምስሎችን፣ ዜማዎችን፣ ድምፆችን፣ ጽሁፎችን ማስረጽ። በጣም ቀላል ምሳሌ ማሰብ ይቻላል። አንዳንድ ማስታወቂያዎች ላይ የሆነ መጠጥ ለማስተዋወቅ የሴት ልጅ ከንፈር አድምቆ ወሲባዊ በሚመስል መልኩ ማሳየት፣ ሳይኮፐፕ ሜትድ። ዝም ብለን አይተነው ነው የምናልፈው። አንኮንሽስ አእምሯችን ግን ስለሚዘግበው አንረሳው። አንኮንሽስ ስለሆነ በዚህ መልኩ ዲቨሎፕ ነው የሚያደርገው። የትኛው ሙዚቃ ላይ ላይት እናንትን ብዥታ በጣም ነው የሚበዛው። ትምህርት ቤት ላይ ኮንሽስሊ የምናስበው የዲቤቲንግና የአርት ስሜቶች ሳይሆኑ ኖርማል ቴክኒካል ብቻ የሆኑ አስተምህረቶች ናቸው ያሉት። ፊልም ውስጥ ሆረር ፊልም ስኬሪ ሙቪ በጣም ተወዳጅ ነው ዛን ከድራማ ሙቪዎች። ዋይ ስተዲ አባውት ዋት ስኬሪ ሙቪ ኢዝ ምን አይነት ጀኔሬሽን እንደሚዲቨሎፕ እንደሚያደርግ ህፃናት እስከ አንድ ዓመት ከስድስት ወር እስከ ሁለት ዓመት ባለው ማይንድ አርክቴክቸር የሚባል ባዮሎጂካል ፕሮሰስ የሚከናወንበት ጊዜ ነው። ቲ
ቲቪው ላይ ምን አይነት ማይንድ ማኒፑሌሽን ሳይንቲፊክ በሆነ መንገድ እንዳለ ዊዶ ሀብታም ደሃን ገሎ ሀብታም መሆኑ ሳይንሳዊ ነው የሚለው የሰርቫይቫል ኦፍ ፊተስት ኮንሰፕት ኦፍ ዳርዊን እውን መደረግና የሄርበርት ስፔንሰር ሶሻል ዳርዊኒስት ውስጥ የትኛው ማህበረሰብ ድርቅ ይከሰት ራብ ይከሰት you don't have to give for the poor ለድሆች ምንም ነገር እንዳትሰጥ ተፈጥሮ ራሷ ባላንስ ታደርጋለች ለዚያ ነው ድርቅ የሚከሰተው የሚለውን ሐሳብ ትልልቆቹ ምሁራን አምነው ካስተማሩ በኋላ እኛ the father of demography is Malthus ብለን ነው የምናደንቀው እሱ ነው ግን ሶሻሎጂካሊ የሆነ ዳገር ከተራበ እንዳትሰጡ እንግሊዝና ፈረንሳይ የቀጣዩን የአፍሪካ ማህበረሰብ 80% ይመራሉ ያንዲ ሆን based on survival of the fittest theory በተቻለ መጠን በፈለጋችሁት መንገድ የአፍሪካ ማህበረሰብ ሊሞት የሚችልበትን ወረርሽኝ ጦርነት ሲቪል ዋር we should have to create የሚል ሐሳብ ነው ያስቀመጡት ለዚህ ማስረገጫው ፕሮፌሰር ፒያንካ የተባለ ባዮኬሚስት የዋላ ቆንጆ መሳሪያ ነው የአፍሪካን ህዝብ 90% ለመጨረሶ ዛት we can balance የሚለውን ሐሳብ ስትመለከቱ ይህ የአፍሪካ ማህበረሰብ እንደ ኢትዮጵያ ያለ ማህበረሰብ ምን እያሰበ ነው ወዴት እየሄደ ነው የሚለውን ጉዳይ ማሰብ ለምን አልቻልንም? ዘመናዊነት የሚለውን ቃል እንደገና እንተርጉም ምን ብለን ለአፍሪካውያን ከፍተኛ የሆነ ስኮላርሺፕ እንስጥ ይሄ ነው መጠቅለያ ከፍተኛ የሆነ ስኮላርሺፕ ስንሰጥ የምንሰጠው ፎክሎር አንትሮፖሎጂ ሶሺዮሎጂ የማህበረሰብ ሳይንስ ላይ ስለዚህ ከዛ ተምሮ ሲሄድ ሀገሩ ላይ ያን እንቾን ፓንቾ ባቸው የሚባል ጎሳ የሱ የኛ ጎሳ ኮ በጠቅላላው 123 አባሎች አሉት የኛ አሰራር የዲስታ አሰራር የእንትና አሰራር ሚል ላይ ዶክትሬቱን ማስትሬቱን ፕሮፌሰርሺፑን የሚሰራ ሶሳይቲ ይፈጠራል ዘን ዘ ሬስት ኦፍ አፍሪካ ዊል ኢንጆይ ሲቪል ዋር ኢንሳይድ ተራሷ ጋር የተባላች ትኖራለች ስለዚህ ዶክተሮቻችን ኤሊት የሚባሉት ምናምኖቻችን ወዘተረፈ ስለሚያወሩት ጉዳይ ስታዩት የኛ እኮ ጎሳ መሰረተ ግንዱ ከንት ነው ብለህ የምትነሳበት ካልቸራል ኬዝ ይሆን What about the Soviets and the Americans? ያን ስኮላርሺፕ ሁሉ ሲሰጡን ማለት ነው. They were competing with nuclear physics. They were competing with astronomy. Space science. ስለ space ነበር የነሱ competition. የኛስ? እዚህ ከ60ዎቹ ከ50ዎቹ ጀምሮ ጎሳ ዛሬ ትልቅ ምሁር የምትሉ ሰውዬ የጎጥግ ውስጥ ገብቶ የሚያግራችሁን ሐሳብ ታዩታላችሁ. ስለዚህ ሳጠቃልል አንደኛ ራሽናል ማይንድ እንዲሞት ሆኗል ሌትስ ስታርት ቲንኪንግ ማሰብ እንጀምር